ጤና ስትልን የሳምንት ጨዋታችን ተጀምሯል እንዴት ናቸው የሳሙንት ጨዋታ በኤንቢሲ ቴሌቪዥን ሁሌ በስሳት ታገኙታላችሁ እኔ ሰመረባሪው ይባላለሁ ሀሳቦች ነገራችኋለሁ ስለ ነገሮች ያዩቸው ነገሮች ሰሞንኛ ወሬም ነገራችኋለሁ እናንተ ማሳቦች ትልኩልናላቸው የሳምንት ጨዋታ ከሰመረባሪው ጋር የሚል የፌስቡክ ፔጅ አለ ግሩፕ አለ ቴሌግራም ቻናል አለ ስልኬ አለ ንድዋውል አለ እናወራለን ብዙ ነገሮች እያነሳ ነው ሰሙንኛ ወሬ ከተባለ አይቀር እንግዲህ ማነሳው ነገሮች ወደ ጉዳይ ቀጥታ ያገባለኝ ሰሞኑን የሬዲዮ ቀን ሲከበር ነበር በፌስቡክ ላይ በሴምኛ ነገሮች ሲከበሩ ከማክበር አንደኛ ለማክበር እንት ስራውን እንሰራዋለን ሌላ ጉዳዩ ነው ጉዳዩን እናከብረዋለን አመት ባሉን ግን ግንባር ቀደምልን የፊንላንድ አመት ባልብ ብናከብር ደስ ይለናል የሬዲዮ ቀን ግን ይሁን እናከብራለን ዛሬ እንደ ምክንያት ሆነኝና ይሄ ሬዲዮ እንዴት እንዴት እዚህ መጣና አሁን ያለውን ሬዲዮ አንድ ነገር ማንሳት ፈልጋለሁ ጥሩ ጥሩ ነው በጥሩ ጀምር ሬዲዮ ኢትዮጵያ ውስጥ በጣም የመጀመሪያው ፈርቀዳጆ ኮሚኒኬሽን ሚዲያ ነው መቼም እንደዚህ በትልቅ ሚኒስትሪ ሚዲያ እና ከ1920ዎቹ ጀምሮ ነው ኢትዮጵያ ውስጥ የነበረው ሬዲዮ እንግዲህ የኢትዮጵያ ሬዲዮ ንጉሱ ንፋስል ግን መረቀው ከፍቱ በኋላ ከዛ ቡነ ጴጥሮስ ሄዶ ከዛ ታሪኩን ብዙዎቻችሁ ታቁታላችሁ እና በጣም ፈርቀዳጆ ነው ብዙ ነገሮች ኢትዮጵያ ሬዲዮ ተቀርጸዋል ብዙ ጋዜጠኞች አፍርቷል እነ ክቡረ ዶክተር ከበደ ሚካኤልና ነው ሮማን ናቸው የመጀመሪያዎቹ ዜና አንባቢዎች የሬዲዮ ድምጻቸውን አንብበው ያሰሙ ሰዎች እና ከዛን ጊዜ ጀምሮ ብዙ ኤቲክስ ያላቸውን ሰዎች አፍርቷል በጣም ብዙ በሙያው ከፍ ያሉ ሰዎችን አፍርቷል ብዙ ኮሚኒኬሽን ሚዲየም ሆኖ ምስል ከሳች የሆነ ድምፅ ያላቸው ሰዎች የተለያየ ነገሮችን ተናግረው አእምሯችን ውስጥ ምስሉ ቆሞ የሚያስኬዱ ሰዎች አፍርቷል ሬዲዮ በተለይ በቀደመው ዘመን ኢትዮጵያ ሬዲዮ ብቸኛ ያማራጭ በነበረበት ጊዜ ኢትዮጵያ ሬዲዮ ጉምቱ ጉምቱ ሰዎች አፈርቷል የምጨርሻ መመስገን ያለበት በዚህ ሳምንት በቀሩ መመስገን ያለባቸውን ትልልቅ ሰዎች በፌስቡክ አንዳንድ ትልልቅ ሰዎች ራሳችሁ ስታመሰግኑ አየው ጥሩ ነው ደስ ይላል ስማቸው ሪፈር መደረግ ያለበትን ሰዎች ስጠቅሱ አየው ይሄም ደስ የሚል ነው አዳዲስ ሰዎችን ለማበረታታት የሚያበረታታ ነው አዲስ ልጆች እንዲመጡ የሚያደርግ ነው እና አሁን ያለውን ሬዲዮ እንደዚህ እንደ አሸን የፈላውን ኤፍኤም የተባለ ሬዲዮ በፊቱ የሬዲዮ ኤቲክስ ጋር እያይዥ አንዳንድ ነገር ማንሳት ትፈልጋሉ የሬዲዮ ፕሮግራም ይዘት በሚመለከት የሬዲዮ ፕሮግራም ከምን ወደ ምን መጣ የሬዲዮ ቀን ሲከበር ቀኑን ስናከብር ልክ እንደተሳካለት ውስጥ ስኬታችንን ብቻ ዘራፍ ሆን የምናከብር ሲሆን ችግራችንን የምነጋገርበት ቀን መሆን አለበት ሳምንቱን ሙሉ ስለ ሬዲዮ ተባባለን እንኳ ደሳላቸው እንኳ ደሳለ እንኳ አባደረሰን አሁንም ደም ወደ ችግራችን እገባለሁ ከሬዲዮ ዙሪያ ጋለ ችግር አንደኛ ሬዲዮ የሚባለውን ሚዲየም ባለሙያ ያልሆነ ሰው መያዝ ዘንድሮ ያለው የመጀመሪያው ችግር ሬዲዮ ያበላልን ሬዲዮ ጥሩ ሽቀላ አለው በጣም አሪፍ ነው ይባልና ጭራሽ ከሬዲዮ ዘርፍ ጋር ተገናኝቶ የማያቅሰው ሬዲዮ በቅጡ አዳምጦ የማያቅሰው የሬዲዮ ጣቢያ ባለቤት ሆኑ ቁጭ ይላል ግርም ይለኛል ቃ መጨረሻ ምንም ብለ ልታስረዱ አችልም ገብተ ሬዲዮ ላይ ደዚህ የዝርግጅቱ ኮንተንት ምናም ስለው አስወጣው ናሱን የእነንትና ድርጅት ገብቷል ስፖንሰር ማስታወቂያ ይነሱን አስኪልላቸው እና ስለ ድርጅቱ 30 ደቂቃ አውራ ዱቄት ፋብሪካ ነው 30 ደቂቃ ማሮ የዱቄትን ስነ ተፈጥሮ ሂደት ነው ደቂቃ ንግድ ሌላ ሬዲዮ ሌላ ቶታሊ ሙያ ውስጥ የሌሉ ሰዎች ቢያንስ እንደ ቦርድ ነገር ተቋቁሞ ሙያ ውስጥ ያሉ ሰዎች የተወሰነ ያህል የያዙ እንደው ገዝተውም ቢሆን ሼር ከዛ ኋላ ደግሞ ኢንቨስት የሚያደርግ ሰው እንደዚህ ያደርግ ቢባል ለሙያው ከፍ ያለ ነገር ይሰጠዋል ተብሎ ይታሰባል አሁን ግን እነዚህ በመሆናቸው ምክንያት የተለያዩ ችግሮች መጡ ተያይዞ የተዋለዱ ችግሮች ሳይድ ኢፌክት እንደሚባለው ሬዲዮ የሬዲዮ ባለሙያ ባልሆኑ ሰዎች ምክንያት በመያዙ የዚህ ሳይድ ኢፌክት ወይም የጎንዮች ውጤት አንደኛ የፕሮግራም ይዘቶች ምን እንደሆነ አለመታወቅ ቶታሊ እኛን የማይመስሉ ፕሮግ ሰው ዝንባሌው የሆነ የሰሊጥ እና የቅባትል ኤክስፖርት ሊሆን ይችላል የሬዲዮ ፐርሰንት ሰሊጣዊ ይዘት ያለው ሬዲዮ እንዴ ስለ መላክ ነው ጥራጥሬ ነው በቃ ያዝኩት በቃ ቴክኒካል ተርሙስ ምናምን የብራዚል ሰሊጥ ለስድስት የሚቀርብ ለህዝብ የሚቀረብ እኮ ነው ጠቅላላ ሰሊጥ ነው ነው አንተን ቻናል የሚሰማው ቴክኒካል ይዘቶቹ ለህዝብ የሚቀርብ ሬዲዮ አንለስ የሆነ ካታጎራይዝ ለምሳሌ ሚዚክ ስቴሽን ሚዚክ ስቴሽን ከተባለ ስለ ሙዚቃ ብቻ የሚያወራ ሚዚክ ስቴሽን ነው የድራማ እንደዚህ የሆነ ነገሮች ኢንተርቴይመንት ነው የኢንተርቴይመንት ነው የዜና ስቴሽን ኮን የዜና ስቴሽን ነው እኛ ሀገር ሁሉንም እንደው ኮምፕሬሂንሲቭ ይሆን አጠቃላይ የሆነ ነገር የመስጠት ነገር ያለው ቢዲያው ኖርማሊ እሱን የሚያደርገው ግን በጣም የተወሰነ ሰው ነው ይዘቱ ቱ ቴክኒካል የህክምና ባለሙያዎች ብቻ በጣም ብዙ ፕሮግራም ይዘው በማናቀው የህክምና ቃላት ያላመመንን በሽታ የሚያዝ እንትን የሚሉን ሰዎች አሉ በቃ ምናምን ሽስቴዚክስ እንትን ብሎበት አዎ እዚ ጋር እንዳ አስተያየት አለኝ ፕሮስቶሲዚክስ ወግንትንትሎ ተወግቶ እንትን አረግ እንዴ ለምብሎ የምታደናው ቁርኝ ነኝ እን የት ነው የሚተላልፈው ይሄ እኮ ኮሚኒቲ ሬዲዮ ነው እኮ መሆን ያለበት ጥቁር ሜዲካል ኮሌጅ ኮሚኒቲ ሬዲዮ ሰኩና ዛ ከዛ በኋላ ተማሪዎች ሮሲዚክስ ይባባሉ ጠቅላላው ማሱ ህዝብ ግን አንድ ኢንፎርሜሽን ትክክለኛ ኢንፎርሜሽን ሬዲዮ በጣም ኢንፎርሜሽን ሬዲዮ ምናለ ይባል ነበር በፊት ኢንፎርሜሽን መስጠት ነው ስራው ሁለት ማዝናናት አሁንም ወደ በፊት መለሳሉ ሬዲዮ እጅግ አዝናኝ ነበር ትረካው ድራማው ቅዳሜ ቡና ተፈልቶ ስንት አገር ቀልጦ ነው ቅዳሜ ድራማ ድራማ ማታ ሲተረክ የተለያዩ ቻናሎች ላይ ደግሞ ብዙ ብዙ መልኩ የምንተማመንበት ነው አሁን አንዳንዱ ፕሮግራም ድርቀቱ የትኛውም አደለም በቃ ይሄንን ማስተካከል አለባቸው የሚቀጠሩት ሰዎች ቀጥታ ከጆርናሊዝም ጋር የተያያዘ ቢያንስ ደግሞ ፓሽኑ ያላቸው ሰዎች መቀጠል አለባቸው የስራ ቅጥር ማስታወቂያ ይላል የምናምን ምናምን ኤፍኤም አራት ሪፖርተሮችን አወዳድሮ ለመቅጠር ይፈልጋል ሀ በማንኛውም የሶሻል ሚዲያ የሶሻል ሳይንስ ዘርፍ ዲግሪ አለው ይመጣላል ፖለቲካል ሳይንስና ጂኦግራፊ በዚህ በኩል ይዞ ይመጣላል የመዝናኛ ጋዜጠኛ ሲያቀርብ ራሱ ሜትሮሎጂ ሜትሮሎጂ የሚል አቀራረብ በቃ ስለ ሙዚቀኞች ሲያወራ አሁን ይሄ ዘርፉ መለየት እኳ አለበት ዘው ተብሎ ይገባል እንዲ እንደ ነው ነገሩ ኤፌም ውጭ የሚያወጡት ማስታወቂያ ለ ያስቀኛል በ የሚደረገው ነገር በሙሉ በማንኛውም በሽታ ነው አክቸዋሊ ከተለያየ መንግስት መሰረቶች የተጋባ በሽታ ነው በማንኛውም የጤና የማህበረሰብ ዘርፍ የመጀመሪያ ዲግሪ ያለው ፕሳ 6 ምናምን የሚለው እሱ ነው ልክፍት መሰለኝ በማንኛውም ዘርፍ እንዴት ነው አንተ አግሮ ኢኮኖሚክስ ሲዘገብተ የስፖርት ጋዜጠኛ ምትሆኑ እንዴ የስፖርት ጋዜጠኝነት እኮ ራሱን የቻለኩ ዘርፍ እኮ አለው አግሪካልቸራል መካናይዜሽን ስፖርት ጋዜጠኝ እንታነባለ አይሆንም ትንታኔ በቃ እንደዚህ አይነት ነገር ሙያው ይፈልጋል ነገር ወይ ደግሞ ጊፍቱ ያስፈልጋል ወይ ጊፍቱ የለ

ይመጥናል ወይ ይሄ ፕሮግራም ይዘቱ በጨዋነቱ በኮንተንቱ በብስለቱ የሚያዳምጠኝን ሰው ይመጥናል ወይ በነገራችን ላይ በኮሚኒኬሽን ሚዲየም ትልቁን ኦዲንስ ያለው ሬዲዮ ነው መኪና ውስጥ አዳምጣል ምንም ቦታ ታዳምጣል ተደራሽነቱ ሰፊ ነው ሰው እንደ ዩቲብ ኮሜንት ስለማይሰጥና እንደ ሌላ ነገር ስለማያገኝ ነው እንጂ የመጨረሻ ጃጅ ያደረጋል ሬዲዮ ያላማ ነው ሬዲዮ ዜና አቅራቢ የለም ሬዲዮ ፕሮግራም አዘጋጅልም እምንሰማው በየመኪና ውስጥ ያጫይ ሬሶ በምት ሬዲዮ በጣም ትልቅ ሴንስቲቭ ነው ይዘትህ ያንን የሚያክል ህዝብ ይመጥና ለማሰብ አለብህ የህፃናት ፕሮግራም ለትልቅ ሰው አታቀርብም በጨዋነት ደረጃ የመጨረሻ ቋንቋው ያልተገራ ሰው ሬዲዮ ላይ ኢንተርቪው አታቀርብም አሁን ትልቅ ሰሆኑ ሬዲዮ ላይ ኢንተርቪው ሰው ቋንቋው ያልተገራ በቅጡ ማውራት የማይችል አራዳ ቋንቋ ይሉት ምን አይሉት ከሱ የማይጠበቅ ትልቅ ሰው 16 ሺህ በትኖሮት በጣም በቀ አይነት አደጋገር የሚናገር ሰው ሬዲዮ ላይ እንግዳችን ተብሎ ሲቀርብ ስትሰማ ምንድን ነው የሚያወራው ትላል ያለህ አማራጭ ጆሮ ብቻ ነው በሬዲዮ ቲቪ ከሆነ አይን ነው ዲስትራክት የሚያደረግን ነገር አለ የሆነ እድሎች አሉ ምናምን ይሄ ግን ቀጥታ በጆሮ የሚገባ ነገር ነው ቋንቋው ይዘቱ የፕሮግራሙ አላማ ራሱ የአንድ ሰዓት ፕሮግራም ሙሉ አንተ በእንትን ክፍለ ከተማ በወረዳ ሶስት ቀበሌ እንትን አካባቢ በማህበር ተደራሽ ነው የሰፈሩን ቆሻሻ ስለሚጥሉ ሰዎች አንድ ሰዓት ከ45 ታዋለ ሬዲዮ ላይ እንዴ ነው ነገሩ ይጣሏ አሁን ዘግብ መቼ መዘግብ እንደዚህ እንደዚህ አረጉ ይባላል ተደራጁ ተበድረውም አንድ ነገር ነው እንዴ እንዴት እንዴት ነው ተወሩት ሰፈራችሁ ሲነሱ ጀምሮ ተወሩት እንዴት እንደሚጥሉ ሲወጡ ምናምን

ቶጫታለች ከዚ ኢንተርቪው ሆን ይሄ አድማጩን መናቅ ነው አንዳንድ ጊዜ አድማጩን አለማክበር ነው አድማጮች መከበር አለባቸው የሚመጠነ ነገር ማግኘት አለብን የተጣራ መረጃም ማግኘት አለብን በመሰለኝና በደስ የምታቀርቡ ሬዲዮ ጣቢያዎች አላችሁ በጣም ብዙ የሆነ ትልት ትናንትና ባቀረብነው ዘገባ እንደዚህ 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 ብለን የጠቀስነው ሀገር ሰሜን ደቡብ ኮሪያ ሳይሆን ሰሜን ኮሪያ መሆኗል እናስታውቃለን ይላል ሁለት ሰዓት ሙሉ ቁ ነው ደቡብ ኮሪያ ስላላት ጨቋኝነት ስለ ደቡብ ኮሪያ የማትሆን መሆኗል እየጠቀሰ ጭፍጭፍ አድጓት ደቡብ ኮሪያ አምሎበት እንዴ በዛ አይነት ቶን አተሳሳትም ስተትኮ ቶን አለው ድምፅ ያስፈልጓል የደቡብ ኮሪያው መሪ ግን በዚህ ጥርጣሬ አልገባቸውም በግፋቸው በወንጀላቸው ምናም እያ ሰርተ ይቅርታ ዘምን ኮር ነገ አላጣራ መጀመሪያ ከልብ አደለም የሰራው ይሄ በትክክል ኮንትሮል ይፈልጋል በዚህ ሀገራ ሚዲያ ተቆጣጠር አካል ሬዲዮ ጥራቱ ምንድን ነው የሚለ ይ ካፒታል አሟልታል አሟላለሁ ኔ የፈለጉት ንግድ ሸጭ አሟላለሁ ቅድም ዱቄት ፋብሪካ ኖረ አሟላለሁ ዘይት ፋብሪካ ኖረ ካፒታል አደለም ችግሩ ሙያው ስንትኑ ይዘቱ ምንድነው የሚቀርበው የሚለውን ታክስ መክፈሉን ሳይሆን እና ካፒታሉን ሳይሆን ይሄ ይሄ መጣራት አለበት ኮሚኒኬሽን ሚዲየም ስለሆነ አንዳንዱ አላማ ውስጥ ምንድን ነው ፕሮግራሙ ትላለ የወንጀል ምርመራ ዝግጅት ግርም የሚለኝ በሬዲዮ በቴሌቪዥን የአንዳንዱ ግራ ይገባኛል በቀየትነት በመቀጠል ምርጥ የአርጀንቲና የአደንዛጅጥ የወንጀል ታሪክ ይቀርባል መጨረሻ ደንዛ ጡን ሸጠው ብለው ሌቦች ሆየ ይታወቅብኝ አይታወቅ ብለው በታናል ውስጥ አምልጠዋል ከዛሬ 19 ዓመት ጀምሮ እስካሁን ድረስ በፍለጋ ላይ ናቸው የዋሽታው ነው ቅሩ ይላል ምን አርጉ ነው ማለት አሁን ፕሮግራም አላማ ወቸ ሁሉም ዓላማ ከኋላ ሞቲቭ አለዋል መረጃ ከሆነ ዜና ሰማው ሰላ0 ደቂቃ ሙሉ ቶኑ አጣፍጠ ምትል ነገር ምን ታመልጣላችሁ ነው በታናል በኩል የዋሽታው ናችሁ ቅሩ ነው አይገባኝምንም ምንም ስቅጥጥ ሚል ከቤተሰብ ጋር ማሰማውን ታሪክ ፖሊስ ፕሮግራም በሬዲዮ አረቀይ እንዳው በመዳድ ያለ ሬዲዮ ይላሉ ማዘኖች ወንጀለኛው መጥረቢያ ይዞ በሌሊት መሰስ ብሎ ገባ ቤተሰብ ትሰበስባለ ጆሮ ያዝ በቃ አያቱን ሶስት ጊዜ ከሳቸው ላይ አንስቶ መጥረቢያውን እንደገና ያዙ ሰጉ መብራት በጠፋ ነገር በያዘው ትላለ ምንድን ነው ቤተሰቤን በሰንበት ማለዳ መት እንደዚህ ቀልባቸውን ሻጥ ምታደረጉ በምናምን ዞን አያቱን የገደለው ሰውዬ ተቀጣ አይበቃም? በቃ በቃ ኮ ጊዜዮ ብለን እናልፋለን ድርግ ዝርዝሩን ከሊ ያቀርበዋል ቀምረ ጽፈ እንደ ድርሰት የሰላ መጥረቢያ ለአይን ብልጭ የሚል ምናምን አሁን ይ እነዚህ ፕሮግራም በቃ እየከፋኝ እማረገው ግራ ገባኝ የምትመርጡት ነገር ተገቢ ነው ወይ ምንስ ያስተምራል እንደው ይመጥናሉ ወይሰው ሰው አይባልም በሁሉም ነገር ይሄ ሊጣራ ይገባዋል የፕሮግራም ሰዓት አደላል ሊጣራ ይገባዋል ከአራት ሰዓት እስከ ስፖርት ስፖርት ከስድስት ዜና ከሰባት እስከ የስፖርት ዜና ስፖርት ፍም ለምናት ኤፍኤም ነው አምነን ነው ላይሰንስ የተሰጠ ዜና ልታቀርብ ትንታኔ ልቀርብ እስከሚቻለው ልተነትል የተለያየ ነገር ልታቀርብ ነው ጋ አብረ የመነን የመሰለኝ ሱና እን ው እየተነገ በየቀኑ ተጫዋች የለም እኔ ሁን ስፓርታክ ፕራግ የሚባል ተከላካይ በቃል ያስኩት እኮ ተሰማላ በቃ አደላ አይደሉ ምንድሩ ሎካል ምንድሩ ለምታረጋው ቱልድ የሚያንጽ ነገር እንዴት ነው የሚሠራው የወጣቶች ፕሮግራም ትንሽ ይሄን ያልሳ አትስሩ ይባላል እኮ ጋይዳንስ እኮ ይፈልጋል እኮ ዝም ብለ ለቀ እንደዚህ አርገ ካረከው በኋላ ግር ነው ኮሚል ምጥ ሚጋ ምጋ በሆነ ኳሊፋይ አርጉ የታሪክ ተመራማሪ ናቸው የዛሬ እንግዲህ አመሰግናሉ ዶክተር እከሌ ከሌሏል ሰምታን አናቅም አንድ መጻፍ ማሳተመው አይተን አናቅም እርሶ የሚባል ታሪክ ባለሙ የታሪክ ባለሙች ፓናል ዲስሽን ላይ አናቅም ጋዜጠኛው መቼ ሰርቶ መቼ እንዳመጣወት እግዚር ነው የሚያቀው ጃገር እንግዲህ ያላት ተስፋ ምንም ምን አይታየኝም እንዴ ለምን መጡ እንደዚህ ሊሉን ሬዲዮ ድረስ ይመጣሉ ቤት ድረስ ይሄ አሁን በእንግዳ ለመምረጥ በኢንተርቴንመንት ምስቴሩ ልክ እንደዘው ምን እንደሆነ የማይታወቅ ዘፋኝ ሲንግል ወድቆ አግኝቶ የዘፈነ ዘፋኝ አመጠ ወደ ሙዚቃ ይወት መቼ ገባ

ህግ የጣሰሰ በሆኑ እያወቅ እንደት ይጠይቃል እንደው በህግ ከሄድን በሙዚቃ ከሄድን አይገናኝም ጀመር ዘፋኝም አይደለም ሰውየ ግን እንደው በህግ ውስጥ ከድን ግድ የለም ሙዚቃ እንደ ሰሚው ነው ይባል እንውሰደው በህጉ ከሄድን ሰርቆ እንደሆነ ታቃለ ሰምታል ያስፈቀደው ታሪክ የለም ጠቅሰው አላልተም የጋሻው አዳል ሙዚቃ ሆኖ የሰራውን እንዴት አድማጭ ይቀበለኛል ምን ያህል ተወዳጅ ሆን ብለ አይባልም እ የሌባ ተባባሪ ይኮናል እንደዚህ አይነት ነገር ኦፊሻል እየሰማ ነው ተያይዘን ብዙ ነገሩ አዘቅት ውስጥ እየገባ ነው ይሄ ሬዲዮ ሳምንት ሲታሰብ በድጋሚ ጥሩ ጥሮቹ ባለሙያዎች እንኳን ያደረሳችሁ እና ለዚህ ሳምንት ስማችሁ የሚዘከር ነው ምስጋና ይገባቸዋል እናንተኞቹ ግን አስቡበት ስለዚህ ጉዳይ ላይ ሌላ ቀን ተመልሼ ስለመጣ አስቡበት በ አንዱ ሙዚቃ ንገ ተመልሼ ስለመጣ በዚሁ ከሚዲያ ጋር በተያዘ ስለ ዩቲብ አንዳንድ ኮንተንቶች የሚያቀርቡ ሰዎች የሆኑ ድርማቶችን እነግራቸዋለሁ ቆንጆ ቆንጆ ነገሮች ለማንሳት ሞክራሉ ሙዚቃውን ተጋበዙ ተመልሼ ይመጣል ተመልሰ ሰመተናል ወክታት ላይም ትገቱ ሳምንት ጫታችን ነው እኔ ሰበርባሪ ባላሉ ሳምንታዊ ጉዳዮች እናነሳለ ማህበራዊ ጉዳዮች እናነሳለን ያየነው ላይ እናነሳለን የከተማውን ጉዳይ እናነሳለን ስለ ማህበረሰባችን አንዳንድ ነገር እንዋያለን ነፃ ሐሳብ ነው የራሴን ሐሳብ ነው ምነግራችሁ ምነግራችሁ ለይ ባይንዲንግ አይደለም አስገዳጅ አይደለም መመሪያ አይደለም ደንብ አይደለም ሰው ሐሳብ ነው ሀሳቡን ከተስማማችሁ እናወራበታለን ካልተስማማችሁ በጨዋነት የሳሙን ጨዋታ ከሰመርባረ ጋር በሚሉት የተለያዩ ቻናሎች በቴሌግራም በፌስቡክ ግሩፕ በፌስቡክ ፔጅ መልክ ትችላላችሁ ዩቲብ ላይ ስልኪ አለ በነገራችን ላይ ሰብስክራይብ አርጉና ቻናሉ ስልኬን ታግኙታላችሁ ደውላችሁም ልትነግሩኝ ትችላላችሁ እጋስ ተጻለሁ ካጠፋውም ኤንዌስ ግን መልከታዎች ነግራቸዋለሁ አሁን ከሬዲዮ ሚዲያ ጋር ተያዙ ሲነግራቸው ቆይቱኝና በዚሁ አግባብ ሬዲዮን ሌላ ቀን ሰፋ ርገን ከፕሮግራም ይዘት አንጻር በተለይ ነገሮች አንዳንድ ነገሮች በህግ ማቀፍ ውስጥ ነገር ለመቆጣጠር ያለው ክፍተት ምን ይመስላል ትንሽ ይቀዳዳለች ና ሷም ትመስላለች የሚለውን ሌላ ቀን አነሰዋል በዩቲብ ዙሪያ ግን ይሄ ሚዲያ ነው አሁን አንዳንድ ችግሮች ሀላፊነት የሚሰማችሁ ሰዎች መኖር አለባችሁ በነገራችን ላይ ትልቅ ሀላፊነት አለሁ አሁን ሚዲያ ሁሉም ሰው እጁ ላይ ነው ይባላል ሁሉም ሰው ስልኩ ሚዲያው ነው ሁሉም ሰው ጋዜጠኛ ነው ሶሻል ጆርናሊዝም ይሄ ጆርናሊስት ዜጎች ሁሉ ጋዜጠኞች ናቸው የሚባል ነገር አለ ሳምሃው ሊያስኬድ ይችላል ሎጂኩ ስልካችን ላይ ሁሉም ነገር አለ ዩቲብ አለ እዚህ ጋር ቀረጨ የፈለጉት ነገር ዩቲብ ላይ አፕሎድ አርጋሉ ታያለ ሁላችሁ ይደርሳቸዋል ታያለ ሻንች ማንተም ታያለ ይደርሳቸዋል ከቀለልኩም ይደርሳቸዋል ቁም ነገር ካወራውም ይደርሳችኋል እርግጥ አሁን ሰው የተቃኘበት እናንተ የተቃኛችሁበት ተመልካቾች የተቃኛችሁበት እኔም እንደ ተመልካች እንደ ዩቲብ ተመልካች እንደዚህ ሳይ ቤቴ ቁጭ ብዬ እንደዚህ ሳይ የተቃኘሁበት ራስ የሆነ ነገር አለ ቴስቴ ፍላጎት የማየው ነገር አለ በሚያሳዝን ሁኔታ አሁን ሀገር ውስጥ የቀለላ ኮንተንት ያልኩት ቅድም እንደሱ ያ ነገር ሲጫ ብዙ ሰው ያዋል ይመስለኛል ሰዎች ገደል ጫፍ ላይ ሲሆኑ ምንጓጓው ነገር አለ ወደቀ አልወደቀም ለመግፋት ሁሉ አይዞ በርታ በለው የሚባል አሁን ያም ቢሆን ሀላፊነት አለባቸው ይህን ስንል ቢያንስ መሰረታዊ ነገሮች በመመለከት ሀላፊነት ሊሰማን ይገባል የምንሰራውን ኮንተንት በመለከት በተለይ ወጣቶች ብታለምጡኝ ደስ ይለኛል አንደኛ መንገድ ላይ ኢንተርቪው የሚባል ነገር የምትሰሩ ሰዎች በጣም አስነዋሪ ነው በብዛት ጓደኛ ማቾች ናቸው ይታወቃል ገንዘብ ስትስጣጣችሁ ነው ይታወቃል ይህን ፕሮግራም የምታየው እነዚህ ልጆች በጣም አገር ሙሽ ኢንተርቪው ታዳጊዎች ካላችሁ ውሸት ነው ጓደኛው ነው ኢንተርቪው ተደራጊም ሴቷም ጓደኛ ለች ግን ከዛ ጀርባ ያለው መልክት ምንድን ነው ነው እኔ የማይገባኝ እሱ ነው ሰላም ደና ፍሬንድ ጋር ጥሩ ነምነግራችሁ ለቴሌቪዥን የሚመጥ ነው ዘግናኝ ለሁ ገልፍሬንድ ጋር ደውላ ሙልጭ አርገ ስደባት አንቺ እንደዚህ እንደዚህ ብለ ስደባትን ብር አላገኘ ምንድን ነው ኮንተንት አሁን የፈጠርከው አሁን ለምን ተቀጠር ስራ እንዴት ጋዜጣ በየቢሮ አድርስ ወይ ሌላ ነገርም አድርግ ዴሊቨሪ ዴሊቨሪም ስራ የፈለከውን አድርግ ይሄ ምንድን ነው አሁን አላማው መንገድ ላይ ቆሙ በጣም ዘግናኝ እንትንሽ ጊዜ መቼ ነው እንደዚህ ከባድ ነው በማለትም ይቅርበሉኝ ቴሌቪዥን ላይ ግን ለቴሌቪዥን ሚዲያም ነው በቃ ሞቲቡ ያለው ምንድን ነው ነው ከጀርፎ ያለው ሞቲቭ ምን ማለት ስለሰደብኩ ለአንድ ሽብር ብዬ ሰደብኳት ነው አንድ ሽብር ታገኛለህና የምትወዳት ልጅ ስደባት ነው የቱ ይበልጥባሃል ነው በዚህ ውስጥ ያለው ኢንጆይመንት አይገባኝም ሌላው ሁለተኛው ፕራንክ የሚባለው ቅጥ ያጣ ነገር ነው አሁንም በጣም የባሰበትን እቅጥ ነገር እንዲ ግራ የሚገባ ታሪክ እኮ ነው

እንደዚህ ክሊኒክ ነበር ማሳይ እንደዚህ አርጊ ይዛ ገብተ እንትታከም እንደም ቢል ጥርስ ክሊኒክ አሳይ ነበር አዶክተር አክተር ፓክቸር ይሄ በቃ በጣም የመጨረሻ አሳፋሪ የማይደረግ ነገር ነው በዚህ ደረጃ ወጣቶችን አለማነጥ ችግር አለ ትልልቆች ሰዎች ኮሜንት ሰጧቸው ብራቮ እየተባሉ ነው እነዚህ ልጆች እየሚሰሩት ሰው አይዞ ባይከለው ለዚህ ሰራ አይችልም እነዚህ ሀላፊነታችሁን ተወጡ ልጆቹ ስል ትልልቆቹም ኃላፊነት አለባችሁ በነገራችን ላይ እነዚህ ኮንተንቶች የሚገቡን አይደሉም ለእኛ የሚገቡን አይደሉም ኮንቶች ደግነት በአደባባይ ድራማ ሲሰራበት ኮንተንት ይቀርባል ደግነትን አተውነውም ደግነት የሚሰጥ ነው የምተው አይደለም ይታደሉታል እንጂ ደግነት እዚህ ተውነውትና ምን ብለውት በአክት አይመጣም ደግነት በመኪና ዊልቸር ይዘት ይመጣል ዊልቸር ይዘ መኪና ውስጥ ከተ ዊልቸር ላይ የሚቀመጠው ነው ሰውየ መተ ሀሳፍ መኪና ወርዶ አክሽን ተብሎ ፊልም ተቀርጾ ሰውየ ዊልቸር ላይ ተቀምጦ አንተ ምሳቃ ዘይር ከዛ በኋላ በስተልፍ አብረ ንብላ ጎንዱ ቢብል አጉር ሰው ከስር እንዲ ነው ከምሳቃ ቀነሰ እንትልና መንገደኛ ነው መታታለ እንቅል ግን ማታ እንዴት ሰው ከአእምሮ ጋር ይነጋገርም እኔ ማይገበኝ ስኩን እኔ በጣም ምነግራቸው አለ ፐርሰናል የራሴን ኤክስፒሪንስ ልገራችሁ ምፈራው እንቅልፈኝ ነው ምንም ነገር አልፈራም እማምንበትን በሙሉ ምናገራለሁ በህይወቴ ስኖር እማምንበትን በሙሉ አድርጋለሁ ሰው ኦፌንድ ካላረገ ሰው እንትን ካላረገ ሰው ካልጎዳ የሰው ሞራል ካልነካ ጨዋነትን ካልተላለፈ ትልቅ ሰው ካላሳዘንኩ ሰው ካላዘነብኝ ትንሽ ቢሆን እንደዛ ነገር አእምሮ የእሱን ጃዝ አድርጎ ፕሮፕሬትን እንዲሆ እንዲ ያደለ የሚለው ነገር አረጋለሁኝ ግን ምፈራው ነገር ያንን ሳረግ ምንድነው ማታ ያስተኛኛል አያስተኛኝም ነው እንደ ወጣቶች የሚሰሙ ደስ ይለኛል ማታ ተኝታችሁ እንደዛ ያለ ነገር ሰርታችሁ ገንዘብም ያገኝ ምን አረኩ ነው የምትለው? ይሄ ነገር ይደረጋል እንዴ አይደረግም ብሎ ቁአምሮ ይሟገታል አልኩ ለምን አስር ደቂቃ እንቅልፍ ሰጣለ በእንደዛ አይነት ሙግት ትክክለኛው ነገር ማድረግ እኮ ነው ደግነት መቀረጽም የለበትም እናንተ አላላችሁም ጥፋት ታገኙት ለነገሩ መጀመሪያ ከናንተ የቀደሙት በየቴሌቪዥን ጣቢያው ላይ እከሌን አሳከምኳት እከሌን እንደዚህ አረኩኝ እከሌን እንደዚህ እንትን ይሄጀ ጠየቁት አርቲስት ከሌን ምናምን የሚል የቴሌቪዥን ሾዎች ተጀምረው በጎ ማድረግ ኮሜርሻላይዝ የተደረገ ጊዜ ነው ከዛ ነው ሳምፕሉ የተነሳው መጀመሪያ እዚ ሀገር ሞዴሉ የተወሰደው ከዛ ነው በጎ ማድረግ ለህዝብ ፍጆታ የሚቀርብ ለቪው የሚቀርብ ነገር አይደለም የእውነት ካረክ ራሱ ነው ምልኮ በትክክል በጎ አድርገ ከሆነ ይሄኛው በጎም አላረክም ቲያትር ነው የሰራው ጥሩ ሰው ነኝ ለመባል እሺ ጥሩ ሰው ነ ዘኗት ምን ምን ይጠብስ ይሄ በጣም የሚያሳፍር ነው በቃ ጨዋነታችንን ሞራላችንን የሚነካ ነው ከፈጣሪም ጋር የሚያጋጨል ነው እንደዚህ አይነት ነገር ያለ ምስጋና መፈለግ የማይሆን ነገር እነዚህ መስተካከል ያለባቸው ትልቅ ነገሮች ናቸው ሌላው ኢንተርቪው አለ የዩቱብ ኢንተርቪው ማለት በጣም የሚያሳፍር እኔ ከሌ ሚዲያ ከሌ ሚዲያ ብዬ ጠቅሽ እዚህ ቴሌቪዥን ጣቢያ ላይ ችግር የለም ዋናው ሚዲያውን ፐርሰናሊ ለመጥቀስ ፈልጎ ሳይሆን ያው ኮንተንቱን ለማውራት ፈልጎ ነው የሚባል አስተሳሰብ ላይ የምንደርስበት ዘመን ያምጣል

ሲቪዜሮ መምረጫሽ መጨፍጨፉ ሰውየው መቅለሉ ሰሞኑን ስለቀለለ ኑናን ጋብዘው ይባላል እንዴ አንዳንድ ቴሌቪዥን ጣዎች እንደዛ ታደረጋላችሁ ሰሞኑን ቢሆነ ፋውል ሰርታ የቀለች ፊልም ተዋና ወይ አርቲስት ታቀርባላችሁ ስራ ብላችሁ በመዝናኛ ፕሮግራም ቀናችሁ ላይ ምክንያቱም ሰው በዛ ሌብል የወረደ ነገር እያየ ስለሆነ እሱን ልመግበውና ገንዘብ ላግኝ በሚል የወረደ ሙያዊም ያልሆነ ሰዋዊም ያልሆነ እሳቤ ስላላችሁ ማለት ነው አሁን እነዚህ ዩቲብ ቻናል ያልኳችሁን ግን ስንመጣ ቲክቶክ ላይ አይተነው በጣም ዲስገስት ሊሆንበት የቀፈፍን ረበስማም እንዲኳ ድረግ ምን ስልካችን እንደዚህ የነበረው እንደዚህ ዘግተን የወጣ ነው ሰው በስነ ስራ በዩቲብ ዛች የዛሬ እንግዳችን እሱ አያፍርም ሱሁን አድርጎ ደና ስራ አቺቭመንት እንደሰራ ሰው ይቀርባል ከዛ ምን ታደረጋለች በሳምንቱ እከሌ ከሌ መጀመሪያ ያቀረባችሁት ጊዜ እንትን የሚባል ህዝብ አልወድም እንደዚህ እንደዚህ ደስ አይል ሰሞኑን ቲክቶክ ላይ እንትን ሃይማኖት እንተናግረ ስትወቀስ ነበር አሁንም ቢሆን እንደዚህ ሃይማኖት ተከታዮች እንደዚህ ናቸው እንዲናቸው ጠቅላላ ያው ናቸው በዚህ ገብተው እዚሁ ተብሎ ሙልጭ አርቁ እሱ ቪዲዮ ደግሞ ከዛ ሰው ያዋል የሰደበው ቪዲዮ አንተ ኢንተርቪው ያረኩ ሰው ገንዘብ ትሸቅላለ በደንብ አርገ ሞራል ሞቷል ትሸቅላለ ገንዘብ ልክ ከዛ በሳምንቱ ገንዘብን በደንብ ከሰበሰብኩ በኋላ ዩቲብ አንድ አስር ቀን ከታየ በኋላ ስታየው ስታቲክሱን ትንሽ በረድ ሲል ቪዲዮ ሲቀዛ አለው ጊዜ ቀዝቀዝ ሲል ትደውልና ሁለተኛ ሽቃላት ጠረዋል እንትና እንትና ይቅርታ ጠየቀ ያን ሁለተኛው ርስ ደግሞ ዩኒፎርም ምንድን ነው የሚመስላችሁ ስታዩን ኬጂ ተማሪ እንመስላለን ስታዩ አቡቺቺቼ እንመስላለን እንዲ በቃ መጫወቻችሁ ነን ይቅርታ ጠየቀ አላረግም ይቅርታ ንሳት ውርደተኛ ሰው አላረግም ይሄ በቃ እንዴት ሰው በሞራል ከፍታና ዝቅታ ካልኩሌሽን እየሰራ ሰአምሮ ስንት ነገር ለመስራት ተፈጥሮ እንዴት እንደዚህ ተራቀ መር እየሰራ ሰው ገንዘብ እንዴት ብዙ ነገር መፍጠር ይቻላል ካፓሲቲው ኖሮ ስቱዲዮ ኖሮ ቢሮ ድረስ ጠርታኝ ና ኢንተርቪው እያልከኝ ምን በቃ እንደዚህ አይነት አለ ምን ደና ቢዳ ብጠራ ብታስብበት ምሰራውን ፕሮግራም ብትጽፍ ኢንተርቴንመንትም ከሆነ ደና ኢንተርቴነር ብጠራ ምን አለበት

ነግበሌ እንዴት አትሉም እኔ እኮ ማገበል ነገር ኩይ ነው ማህበረሰብ ሲጣፋ ታይዞ ነው የሚጣፋው ገደል የሚገባው የሚተርፍ የለም በነገራችን ለማህበረሰብ ጣፋት ማንንም አይተርፍ ከሱናሚ ምናምን ከጎርፍ ለተርፍ ይቻለሽ ካውሮፕላን አደጋ ተርፍ ያለሽ ከማህበረሰብ ውድቀት የሚተርፍ ሰው የለም በቀጣም ማህበረሰብ ውድቀት ውስጥ ከገባ ሁሉም ነው የሚያልቀው ፊዚካሊ ሞት ምናምን ቀበር ምናምን ላቹ አይደለም ሁሉም ነው የሚያልቀው ይሻላል እሱ እንደው ማህበረሰብ ራሱን ከሳተ ሁሉም ለሚስተው ተያይዞ አሁን ያለው ጫፍ ጫፉ ሱኮ ነው እናትየው 50 70 አመታቸው የልጅ ልጃቸው 12 አመቱ ቲክቶክ ላይ ቪዲዮ ወርቷ ሻማ ምግቢ ማንተሉ እስከ ኦቪ እስከ ሪፕላይ ምናም ሲሉ እንዴ ከዚህ በላይ ምን መሳት ታዲያ ሚተርፍ ሰው የለም ማንም አይተር ቤትኛው ምድብ ክልል አይተርፍ ማህበረሰብ ከሳት እናት ረፈው ተረባርበን አንድ ነገር ነው ተውም በል አንድ ነገር ነው የለም ተዉ ሚል ፊዚካሊ አንተ ቀንቀን ተሄዳል ለልጅ አትፈራም እንዴ

አንተ ራስህ ብቻ ነው ይዋሽ ያለው እዛ ጋ ማየሁኔ ሺህ ሰው አበረታቷል ያለን ነገር ነው 200 ሺህ ሰው ቀንሶ 100 ሺህ መሆን አለበት አርፋችሁ ተቀመጡ ትልቅ ሰዎች እንዚ ነገር ውስጥ በቃ ይሄንን ማስተካከል ያስፈልገናል በዲጂታል ሚዲያውም በሬዲዮ ሚዲያውም በቴሌቪዥኑ ሌላ ቀናነሰዋሉ ከዚ ጋር ተያይዞ ብዙ የምናረማቸው ነገሮች አሉ ለማለት ነው ሲጠቃለል ኢትዮጵያዊነት ይመለስ ወደ ጨዋነቱ ቤዚክ ነገር ሰልጥነን ጨዋ መሆን እንችላለን እኔ ሁሌ ደግሜ ጠቅሳለሁ ጃፓናውያን ስልጡንና ጨዋ ናቸው የመጨረሻ አድቫንስድ ምሁራን የስራ የቴክሳቸው ሰማይ ለአገር ሟች እንደ ጃፓን ላይ ለሀገር ሟች እንዲ አንገቱም በጎራዴ ይበጥስላል በጃፓን ኬዝ ከመጣበት ሰው አክባሪ መሬት በዛው ልክ ደግሞ ባህላቸውን በጣም ያከበሩና ጨዋነታቸውን የጠበቁ ጃፓንኛ ቋንቋ ፊደሉን ሲጽፉ ተሳስተው የፊደል ስተት እንኳን ካለ በሆነ ወቅት ከ19ጠኝ ሰባዎች እስከ9ጠናዎቹ ድረስ በጃፓን እንደዚህ አይነት የታተቡ መጻፍቶች ላይ ፊደርስተት ሲኖር እስራቱ ነው ነበር በዛ ሌብል ባህላቸው መኖሩም ራሱ ጃፓኖቹ ዜጎቹ ራሱ አመስገኖታል መንግስት ይማድረጉን ሲሪየስ ሰዎች ናቸው ራሳቸውን ባህላቸውን ጫላታቸው ይጠብቃሉ መሰልጠንና ባህል መጠበቅ ይቻላል እኛ ገር ችግሩ ምንድነው ስልጡን ኮንክ የኢትዮጵያ ባል ይደብራል የኢትዮጵያ ባል የምትከተል ከሆነ ደግሞ ፋራን አትሰለጥንም ሁለቱን ማስታረቅ አልቻልንም ካበድ ሽሆን ነገር ለብሰሽ ስልጥንስልጥቆጫዎች ሳት ማለት አለ ብሽ እስከመጨረሻው ድረስ ጥንቅቅ ያለ ኢትዮጵያ የጫነት ኖሮች ትሁት ሆነሽ ሰው አክብረሽ ትልቅ ሰው አክብረሽ በ ዝቅ ብለሽ እኮ ስቲል የተማርሽና የተለጠሽ ሰው መሆን ትቻለሽ ስለዚህ ይሄንን ሁለቱን እናስታርቅና ወደ ማንነታችን እንምጣ አዲስ ማንነት እንፍጠራላቸሁ ወደ ማንነታችን እንምጣ ለማለት ያህል ነው አንድ ሙዚቃ እንገባበዝ በዚህ ሳምንት ምስሎች አሉ የተወሰኑ ምስሎች ናቸው ያሉኝ ዛሬ እነሱን ምስሎች ደግሞ አብረን የምንመለከታቸው ይሆናሉ ሙዚቃውን ተጋበዙልኝ ተመልሽ ይመጣሉሁ ተመል ሰመተላሉ መከታተል ለምትገኙ ተሳምቱ ጫዋታችን ነው እኔ ሰበርባሪ እባላለሁ አሁን ደግሞ ሰምቱ ቶፕ እንመለከታለን እናንተ የምትልኳቸው ምስሎች ናቸው ቶፕ እንግዲህ ከምስሎቹ ተነስተን አንዳንድ አንድ ሐሳቦችን እንወያያለን ነው ጉዳዩ እንዳው ስንት ጉዳ አለ በምስል ደረጃ ምትልኩልኝና አንዳንዱ ብዙ ለቴሌቪዥን አይመጥልም ምስሉ አንድ በጣም ተደጋግሞ አይተናል አንድ ደግሞ አድሮቢ ፎቶሾፕ ልሰርታችሁ እስቲ ላክ ለቴኒ ያወራበት ምናምን ብላችሁ ምትገጣጥሙት ሰዎች እናንተ አድሮቢ ተማራችሁበት ትምህርት ቤት ዳይሬክተር ነበርኩኝ በፊት ብዙ አንድ አራት ዓመት ዳይሬክት አርግ ያለው እና ተው የቀረ ነገር አታርጉ የምን ሪል ላይፍ ፎቶ ግን አንስታችሁ ብልኩልኝ ደስ ይለኛል ወደ መጀመሪያው ምስላችን እናልፋለን የተወሰኑ ምስሎች ናቸው እንዳው ከምስሎች ተነስተን አንዳንድ ወቸጉድ ነገር እንድንባባል ብዬ ነው ይሄ ምስላችን የመጀመሪያው ምስላችን ምንድን ነው እንትን ነው አልተናበቡም መንገዱን የሚሰሩት ትኖቹ የመንገድ ስራ ላይ ያሉት ያኛው ከዚህ መጣ ይሄኛው ከዚህ ሄደ መሀል ላይ መብራት እንትን ፖል ቆመ አይነሳ ነገር የህዝብ ሀብት ነው ነው መልሱ ይሄኛው ስ የጠላ ገንዘብ ነው ወይ ወይ ጥያቄ ይሄ አትነጋገሩም እንደ ነገር ሲሰሩ እዚህ ሀገር ውስጥ የማይነጋገሩ ሁለት ተቋማት አቃለች በታሪክ እስከዛሬ ማቃቸው የመንገዶች ባለስልጣንና ዋ ልማት አትዋደዱም ድሮ ጣላችሁ ሀላፊዎች በደም ተቃብታችኋል ምስ አትፈላለጉ ዋያ አይደውል መንገዶች ባለስልጣን አይደውል ይቆፍራል ይፈለዳል ጀምሮ ከአ ኪሎ ወደ ስድስት ኪሎ መንገድ ተፈርሜ ኮን ትምህርት ይበር ብዘጉልን እሺ እንዘጋለን በድንገት በጠዋት ሮብ ተነስቶ መንገድ ቁፋሮ ይመጣል መስሪያ ቤታቸው ላይ አፍንጫቸው ስር አፈን ዳዱቶት ተጥለቅልቆ ሰፈሩ ይሄዳል ይሄ እናንተስ ምንድን ነው ፖሉና መንገዶች ብትነጋገሩስ በእቺ ልትነሳ ነው ፖሏ መንገዷ ቀጥ ብላ መግጠም ካለባት ፖሏ ትነሳለች ፖሉ ደግሞ ይፈለጋል አሉ እንግዲህ ይፈልጉታል አሉ ላይ ላይ የሚሄደው ገመዱ የሆነ ሰው አሉ የሚገባው እና በዚህ ጋር ትመጣለ ወደ መድረሻ አባቴ በዚህ ጋር መተ ከፈለግ ገደል አይታወቅም ይሄኛው እንኳ ቢያስ እዛ የመሻገር ተስፋ አለ ትንሽ ደሴት ነው ያለው እዛ የመሻገር ከዚህ ከመጣ ግን ተስ መኪና ቢሆን አንዱን ገረል አንዱ ከተማ እንደመስደድ ማለት ነው እስቲ ቀጣይ መስላችን እንመለክታለን ወይ ኮንስትራክሽን እንዴት ታሪካዊ ኮ ነገር ይሄ ምንድን ነው ነው ጥያቄ ያለኝ እንዴ አሁን እንትን ጀመራችሁ እንዴ ማስቀመጫ ፖል ስቶር በቁም የቁም ስቶር ጀመራችሁ ስቶር ማቀም እንት አዳራሽ ተሰርቶ ነው የቁም አሁን ይሄኛው ሲበጥስ ተለዋጭ መስተሉኝ ነዛ ሩቅ ቦታ ከሚሆን በየቀኑ ስለሚበጥስ በደንብ ስለማይዘሩት ገመድ ከሚሸከሙ እዚህ ከጎን ይሁላቸውና እንደ ሜትር ነው አሉ አርገ መዞ እዛው ይሄ ይጣራ ሲያልፍ ነው ሰውየዋነ ሰው ግር አለው ሸረድድር ነው ኔትወርክ ነው ማል ከተማ እንደዚህ በቃ ይሄ ስልክ ኬብል ይመስላል ያኛው እዛ ጋ ያለው የኤሌክትሪክ ኬብል ነው ያው ስልክና ኤሌክትሪክ ተደጋግፈው አንተ ትብስ አንተ ትብሽ ተባብለው ነው እዚህ ሀገር የሚኖሩት ሁላችሁም እንደምታውቁት ስልክም በኤሌክትሪክ ስራ ጣልቃ አይገባም ኤሌክትሪክም በስልክ ጉዳይ ጣልቃ አይገባም የመከባበራቸው ውጤት ነው እና አሁን ይሄ ችግር አሳየኝ ይሄኛው ምንድነው ስቶር ነው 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 የሰማሁት አየር ላይ የቁም ስቶር ነው አሉ እንግዲህ ቦታ ወደ ጆሮሳል ተምረት አካባቢ ነው ተጠቅሷል እምታዩት ሰዎች እንደው ይህን ስቶር ባካቹ የቤት ውስጥ ስቶር አርጉት እንደ የቁም ስቶር ከበደ ትንሽ ከበድ አለ ቀጣይ መስላችን ልመታል አጃይበኛ አጃይበኛ መስል ባብዛኛው መሰረተ ልማት ላይ አተኩራሉ ዛሬ ተላከ ሊምስል ከባድ ከባድ መስሎች ይችላሉ ይሄ አሰርዳሉ ምንድነው አሁን ባለው ጊዜ ያው ሰው ብዙም እየመረሩም ለመዝለልም ባይመችም እኮ እኔ ማቀው እንደ ነገር በረንዳ በረንዳ አርገ ሊሰራ ለ በኩል ይወጣ ነው ጣራ ነው በረንዳ ነው ይሄ ይሄ አሁን አንደኛ ኮስራ ነው በረንዳ ነው ቃል ቤት በመስኮት ነው ጥቼ ነው በረንዳ ላይ ምቆመው መስኮት ነው ላይው ላይ ያለው ለታችኛው መስኮት ጣራ ነው ከተባለ አሁን ይሄ መጨረሻው ምንድነው አላማው ለምን እንደው ከለላነት ውስጥ ምንድነው ማለት ነው የማን ንብረት ነው ይሄ ኮንትራክተሩ ጋር ጣልታችሁ አልመጨን ይጣላችሁት እንዴ ሊትራሊ ስምንቶ እና ሸጦ ይሻላል እኮ አሁን በተ ነው ገንዘብን በተ ነው በቃ ለምን አላማን ያውን ያ መወጣጫ ነው እንዳይባል ሽ ከላይ ከታች ያለው አሁን ይሄኛው አሁን ነው አይታወቅም መስኮት ነው በመስኮት እንደ ዘርዬ መቼም ጻይ ደሞ የተረፈው ራሱ እዚህ ጥግ ያለው መጨረሻ ያለው አሁን አላማው ምን ነው ልይ ነው ከታች በሬል ከላይ በሬል እንደዚህ የምትሰሩ ሰዎች ግን

እንዴት አይነት ኳሊፊኬሽን የሙያ ብቃት ማረጋገጫ ይባላል ከዚህ ፊት ምን ምን ሰርታል ስንት ቦታ የሰራው ቆሟል ይሄ አስር ተጫርቶ ዘጠኙ ፈርሷል ከዚህ በፊት እነዚህ ጎትተው የሚጥሉት ነው ይመስለኝ መሰላክል ናቸው እነዚህ ግብ አጫርታችሁ ምን አንዳንዱ ችግር እኮ አይመጥነንም እኔ ሁሌ እኮ አንዳንዱ ውርደታችን አይመጥነንም አንዳንዱ ስተታችን አይመጥነንም እንደ ትልቅ ሰው መሳሳት የሌለብን ስተት አላሁን እኔ አሁን እኔ ትልቅ ሰው ነኝ

ይሄ እንደዚህ ያለ ይታረም እንዴ ነው ህግ ባለበት አ ቀጣይ ምስላችን እንመለክታለ ከስቂኝነቱ በላይ ጎጅ እኮ ነው የመጨረሻ ዋው ይሄ ምንድ ነው የእንግሊዝኛ ቀቢፀ ተስፋ ነው እንግዲህ ላልተረከብ ነው ቃ ሀላፊነት አንወስድ ድርጅቱ ይሄ ድርጅት አፉን ሰብስቦስ ቢቀመጥ እንግሊዝኛ እንዴ ቴክ ሬስኪ ፎር ፕሮፐርቲ ዊ አር ኖት ይላል ሲጀመር ሬስኪው የነብስ ማዳን የነብስ ማዳን ስራ ነው የነብስ አደን ስራ ነው ሬስኪው ሪስክ ሪስክ ያኛው ነው አራአይስ ከ ነው ሪስክ ይሄ ሬስኪው ማለት ነብስ አደን ስራ ነው ይሄ ሬስኪው ወርከር ማለት ውሃ ሲሰምጡ የሚያወጡ ወይ ከሳት ምናምን የሚያወጡ ነው ድርጅቱ ድርጅቱ ባካ እና ዘ ፕሮፐርቲ ዋር ነው ግን የገጣሚነት አይነት አሁን ማን አስገድዷችሁ ነው እንግሊዝኛ የምትጽፉት በዚህ አጋጣሚ ልናገር ፈልጋለሁ እነዚህን ብቻ ሳይሆን አንዳንድ ምግብ ቤቶችንም ልናገር ፈልጋለሁ ቅቅል ለምትሸጠው ወጥ ለምትሸጠው ወጥ በእንግሊዝኛ ጻፊ ያለ ሰው አለ ሜኑ ላይ ወጥ በእንግሊዝኛ መጥፎ ፈረንጅ አልተበይ ገብቶ ይበላል። በበራ አልፎ አቅም ፈረንጅ ደና ምግብ ቤት ኢንተርናሽናል እንደከፈተ ሰው ቅቅል ቤት ቋንጣ ፍርፍር ይከፍተ ቋንጣ ፍርፍር ኪዩኤንቲቲኤ ቋንጣ ፍርፍር ፍርፍር ኤፍአይ እንዴ

ብሎ ይሄዳል እንጂ እኔ እነዚህ ጋር እኔ ማንም ሰው አያድርም ወንደምድንም ከሆነ ከዛ ውጭ ግን የእንግሊዝኛ አባዜ ይልቀቃችሁ ውስጥ ምንድን ነው እንግሊዝኛ የማይመለከተው ቦታ ጋር ለ እንግሊዝኛ ባለፈው ወረዳ ውስጥ አየው የሆነ ወረዳ ውስጥ የሸማች እንትን ውስጥ አሁ ሸማች ተሰልፈው ዘይት የሚገዛ ፈረንጃ አለ አለ ተው ወዳን ባባስ ግን እዚህ ሀገር ግን ተው ግን ሸማች ላይ ፕራይስ ኦፍ ኢንቲን ኦይል ፍሎር ምናምን የሚል ምንሎ አንዳድ ይቀርወቅ አንዳ እዚህ ወጭ አፍሪካ ያማ ይዛሉ አሉ ሸማች ከኡጋንዳ ወጥቶኛ ሀገር ሸማች ወይ ታሪክ እስቲ ከጣይ መስራችን እንመልከት እዚህ ይቀርብን በቃ አንቀየም እግዚአብሔር እሄ ብዙ ማልገልጾ እጅግ አደገኛ ምስል ነው እንትን ነው ግን ይሄ የምታዩት ሽቦ እዚህ ጋር ያለውን እንጨት ምሰሶ ለመደገፍ በድንጋይ ተጠልፎ እዚህ የወጣ ካቦ ነው ትልቅ መንገድ ነው ይሄ በነገራችን ላይ ከከተማ ውጭ ያለ መንገድ ነው ከክፍል ሀገር የተላገለኝ ይሄ አይታይም ከሩቅ ስትመጡ ስትነዱ አይታይም በሌላ ነገር በሞተር ብስክሌት የምመጡ አይታይም በተለይ በርቀት የሚያደርሰው አደጋ ዘግናኝ ነው በቃ ምንም ነገር ጠልፎ መጣል የሚችል እንትን ነው ውስጥ መሬት ውስጥ ተደርጎ ድንጋዋ ለምልክት ነች እዚህ ጋር ሽቦ አለ ለማስረጁ ከስር ነው ታሰረው ኮንክሪትድንጋይ በድንጋይ ድንጋይ ተጭኖበት አለ ስልክ እንጨቱን ማሰራ ነው ባይዞ ይዛ ጋር እና እና ምን ማለት ነው ራሱ እንቺ አይቆምም እንደዚህ ስልክ እንጨቱ እዚህ አካባቢ ደግሞ ተለየብኝ ምን አይነት ነው እናንተ የተቀቀለ እንጨት ምን ቅቅሉ እንዴት ነው እዚህ ምን መደፋት ነው በዚህ ምን ማማራጭልም አታየው አትጋጨው ስለዚህ ይሄን እንደዚህ አይነት መንገዶች ያሉባቸው አካባቢዎች ሰዎችም ጠቁሙ ነው የሚመለከታቸው ሰዎች የባሰ ነገር ሳንሰማ የሚመለከታቸው አካላት ጠቁሙ የዚህ አካባቢ ሰዎችም ካላቸው ይሄን ነገር አስተካክሉት እንደገና ስቲል ብዙ ሰዎች እንደ አይነት ተመሳሳይ ምስሎችም ልከውልኛል የተለያዩ ቦታዎችን እየጠቀሱ ከአዲስ አበባ ከተማ ውጭ እና በአዲስ አበባ ዙሪያ ባሉ አካባቢዎች እንደዚህ ወጣ ያለ እየተደረጋለ ሰፈር ውስጥ ያለው ኮብልስቶን መንገዶች ላይ አስፋልት ዳር ያለ ያለው ስልክ እንጨቶች ኮብልስቶኑ መንገድ ሲነጠፍ ይመስለኛል ወይ ቁፋሮ ወይ ምናምን እንደሆነ አላቀም በስብስብ ከሰራቸው ስልክ እንጨቶች እነሱ እንዳይወድቁ ተብሎ በተቃራኒው አቁጣጫ ተጠልፎ እንደዚህ በካቦ በስነ ስርዓት ቸካል ተቸክሮ ተደርጎ ነው ያለው ባጃጅ ምናምን ያልፈበት መንገድ በጨለማ ምንም ነገር ገልብጦ ይጥላልና ጥንቃቄም እንዲወሰድ ስለፈለኩ ነው የፎቶ እንትን ያልኳቸው ቀጣይ መስላችን እንደምልክታለሁ አጃኢብ ነው ብቻ ግን ቀጣይ መስላችሁ ይሄ ነው ምንድን ነው የዘንድሮ ሌባ በቃ እየተለየ መጣ ደግሞ ያልተወደደ ነገር የለም ሰውየው የበረንዳ መብራት ነው ያደርጉት በቃ ፖሊስ ይመጣል በረንዳዎትን መብራት ያብሩ እንጂ ለጸጥታ ለአካባቢ ጸጥታ ይላቸዋል ያረጋሉ ጸጥ ሌባ መቶ እንደገና ያረጋሉ በካርቶን ገዙ አምፖል አልሆነም አሉ ፋብሪካ ይከፍቱ እንግዲህ እስቲ በእንደዚህ ደግሞ ንሞክረው ብለው ወ አይስቁ ቆልፈው አረፉታሉ አረፉታል ግሌ ምቀኛ ሰው አለ በባሉ አንድ ሰው ምቀኛ ሰው ዶሮ ስታረባ ሸለመጥ ማጠብ ያረባ ጎረቤት ታርጌት ዶሮች አንድ በቀን አስር ዶሮ ቢበላ ወደ ሁለት መቶ ዶሮ አለው ሀያ ባረባ ብሎ የሚያረባላሉ አሁን ከሻ ይሄዳል በቃ መስረቅ ማይችል ሰው ከሻ አርጎ ፈትሸው ሞባይል ኪሱ ሲያጡ ወግተው ይሄዳሉ ምናምን አርጎ እንትን ሌባ አለ በቃ የሚያናድድ አሁን ይጠንቀቁ እሱን ሊሎት ፈልጌ ነው የሚባል አምፖሉ እንጂ የኑሮ ውድደት ግን ያሳያል በቃ ይሄ ተወደደ አምፖል እንዲ ይከብዳል መቶ 5 መቶ አርባ ብር ምናምን ገዝተ በየቀኑ ሌባ ፖሊስ አይረዳም እርስ ከሚሰጡ ተጋጅ ተባብሩ ምን ረ ተሰርቆ ምን መንሴልትም አሉ ሌላ አጀንዳ ካሉት በስተቀር አጀንዳ መቶ ስልሳ ወዲያ ብልጭ ታርጋል ማታ ቋያረጋ በነጋታ አጀንዳ ብቻ ሰው አጀንዳ ይዘጠብቋለ ቀጣይ ምስላችን እንመለከታል ጥሩጥሩ ምስሎች ናቸው የላካችሁ ልኝ ቀጣይ ምስላችን የለቱ አንደኛ ምስል አድርገ የምጋብዛችሁ ነው አንደኛ የሆነው ግን እንዳሁን ለማድደቅ ሳይሆን ምን ጉድ ነው በሚለው እንድትዙልኝ ነው ይሄው ይሄ ህዝብደግሞ ጽሁፍ እኳ ያለው ደሞ ይነበበኝም ጽሁፍ እ ጽሁፍ አለውና መንግስት ባለበት ሀገር የመንገድ ትራፊክ ባለሥልጣን የመንገድ አስተዳደር ባለበት ሀገር ፈንድ ነው ምናምን የመንገዶች እ ከመንገድ ጋር የተያዘ ጠቅላላ ቢሮ ባለበት ሀገር ይሄ መኪና ምን ሲሆን ተፈቅዶለት ነ የሚሄደው ቶ ሰርቶ ብላ እንጀራ ነው ሚል ደሞ ደ ኮቢንት ሰጪ እንዳይወጣ ከቤት እንደ አደፋፈር ሁላችንም ከተደፋን በኋላ ነው እሱ ሰርቶ የሚበለው አልሳ ካለት ብለው እንጂ ሁሉ ሊደፋን ነው ወጣው ከቤት አሁን አልወለለት ማላ አልመጣለትም እንጂ ይሄ ምን ድል እቃ ደፍረት ጭናለ ስለይ ንክ ብቻ አንኳ ይወጣምኩ ይሄ

አሁን መኪናዋ አትሄድ በሯ አይከፈትም ሁለት ሰው በር ይዟል እንደዚህ የምሬ ነው ናቸው በር ዝጓል በሩ እንደዚህ ሰው በእርግጠኛ ዝገት ነው ዝጓል አይቆለፍም እና ከኋላ ፖርቶጋል ያለው ከላይ ከመኪናው ጋር መኪናው ተበስቶ በሽቦ ነው የታሰረው በነዚህ በቀጭ

ያደርግ ያመሰግናለኝ ፍቅር ይስጠን ጤና ስጠን አገራችንን ሰላም ያርግልን ጤና ስጥልኝ